ልጅቷ ምን ሆናለች? ሁለቱም ልጆች ሞተዋል። ወይ መልኔ ወይ ሰላም ነው ደና አለው ለልጅቷ ምን ምን ሆና ነው እንትና ይሉ ልጅቷ ጋይድ ፖሊስ ታዲያ ነኝ አለች የማ ልጅ የኔ ልጅ ሰራተኛዋ ፖሊስ ታዲያ ነኝ ሂድ እስኪ በእናትህ ልጅቷ ጋር በእናትህ አንዴ ተጠይቅና እዛ ለጎረቤት ስጠልኝ እየመጣሁ ነው ምን ሆና ነው ፖሊስ ታዲያ ሄደችው እኔ ምን አቃለሁ እሱ እኮ ነው ግራ ይገባኝ ደውላ አቤት አይደለም ነው ፖሊስ ታዲያ ነኝ አለች ቆይ በቃሽ ቡና እንት አደባባይ ነው ይወርዳል አረ በእናት ስቶል እንድልኝ ማበናት ያለው ነገር ምን ሆነው ልጆች የሚሆነ ነገር አርጋቸው እንደል ነገር ያልጥራ ደረ ያ ደረጃ ላይ ነኝ እሽና ቆይ ልድረስ እሺ እናት ልጆች ተታርገው እውስ ያለው ጎረቤት ታንኳኳና እንቷን አገኛት እሺ ቶሎ በል ያንኳኳ ነው ቃል ከፈትልኝ ልጆች ነው ይናራል እዛ የተንጫጩ ነው እዛኛ ቤት እየተጫወቱ ነው ቆይ ይሄ እዛኛ ቤት ነው ጎረቤት ጋር ጎረቤት ባለ ሁለት ያገናኘን እየመጣ ነው ያው ስራ እየመጣው ልጆች ምን ሆኖ ነው ያልከኝ ና ምንድን ነው ያሉ አይ ምንም አይደለም ልጅ እሷ የት ናት ፖሊስ ጣቢያ አለች አገኛት ማን አለ ልጅ እ ወይኔ ልጆች ልጆች እንደና ናቸው ልጆች ልጆችን አደረ በልደውልልኝ ለማንስ አመሌ ና ና ምንም አይደለም ና ኪባትን ስልክ እንዳ እንት እንዳትል ያዘው እንዳይጠፋብህ የደወለችው በምን አይነት ስልክ ነው? ተራፋ ነው ቆይ ፖሊስ ጣቢያ ላይ ያለችው። ፖሊስ ጣቢያ ሄዳለሁ ነው ፖሊስ ጣቢያ ሄዳለሁ ሶለና። ልጅቷ ምን ሆናለች? ሁለቱም ልጆች ሞተዋል።
መጥቶ እኔ ጋር በር ሲያንኳኳ ያው ልጆቹ አንቺ ጋር ናቸው ወይ አለኝ። መጥቶ አሁን እኔ ጋር አይደሉም ምን ነው ስለው፣ አይም እሱ ደውሎልኝ የልጆቹ አባት ማለት ነው፣ እሷ ፖሊስ ጣቢያ ነኝ ብላለች እና ልጆቹ ሲለኝ፣ በቃ ከዛ በኋላ ደነገጥኩኝ። ከፍቼ ስወጣ በሩ ክፍት ነው። ስንገባ መጀመሪያ ላይ የነው ዶክሜንት የተቀዳደዱ ዶክሜንቶች አሉ። ከዛ ቀጥ ብለን ወደ መኝታ ቤት ገባን። ስንገባ ያው ስንነካካቸው በቃ የሉም። መቼ ነበረ? ስንት ሰዓት አካባቢ? ሰዓቱን አላስታውሰውም፣ ብቻ ጠዋት ላይ ነው እንደዛ አካባቢ ይሆናል። አዎ እንደዛ ይሆናል፣ ጠዋት ላይ ነው። ከዚያ በኋላ ስትገቡ ምን ውስጥ ነው ያገኛችኋቸው? ተኝተው ነው እንደተኙ ነው። ትልቋ ታዳለች፣ ትንሿን ደግሞ ምን አክል ተገደለች አላውቅም። ይቻ ብቻ ደንግጬ ነው የወጣሁት። አላገኘኋትም። ጠዋት ላይ ያው እሱ ከስራ ሲወጣ ኪችን ውስጥ ነበርኩኝ። ምን የሚያስፈልግ ነገር አለ ይዤ የምመጣው ብሎ ስጠይቃት እየሰማሁ ነበረ። እዛ በቃ ቻው ብሎ ወጣ። ወዲያው ሲወጣ በሩ ተቆለፈ። ያው ሁልጊዜም ትቆልፋለች በሩ። ከዛ በኋላ ድምፅ አልሰማሁም። ምንም አይነት ድምፅ የለም፣ ለቅሶ ድምፅ ምንም ነገር የለም። አዎ በቃ እየጮኩ ወጣሁኝ። በቃ ድረሱልኝ ያልኩ ልጁም አብሮኝ ስለነበረ በሰዓቱ ማንም የለም። እኔ ደግሞ ውስጥ ነበርኩኝ። ልጅ ወልዳ ራስ አስተኝቻለሁ ውስጥ። በቃ የማደርገው ግራ ገባኝ። ጩኸት ነው በቃ መጮህ ብቻ ነው። ድረሱልኝ እያልኩኝ ጮኩኝ። ጎረቤት ከዛ በኋላ መጣ። እንግዲህ እኔ ማለት አንደኛ ያው በኋላ ላይ ነው፣ መጀመሪያ ላይ በቃ ህይወታቸው ሲያልፍ እኔ ራሴን መቆጣጠር አልቻልኩም። በቃ ወጥቼ ጩኸት ብቻ ነው። ከዛ በኋላ ድጋሚ ነው እንደገና ስንገባ ስናይ ቢላውን ሳይ አልጋለ ቢላ አለ። ያው ትልቋ አዳኑ ትልቋ ላይ ገደለች። ትንሿ ደግሞ እንግዲህ አፍና ይሁን አንቃት ይሁን አይታወቅም። Hazırlayın. Çıkın.